የ2034 የዓለም ዋንጫን ለማዘጋጀት ጥያቄ ያቀረበችው ሳውዲ አረቢያ 350 ሜትር ከፍታ ላይ የሚገነባውን ጨምሮ 11 ስታዲየሞችን ለውድድሩ እንደምታዘጋጅ አስታወቀች። ይህ ስታዲየም ሳውዲ ልትመሰርተው ባሰበችው ኒዮም ከተማ የሚገነባ ነው። በሰሜን ምዕራብ ሳውዲ አረቢያ የሚገነባው ኒዮም ከተማ እጅግ ዘመናዊ ሲሆን ወደ ከተማው መግባት የሚቻለው ሰው አልባ በሆኑ ፈጣን ባቡሮች አማካኝነት ነው። በነዳጅ ላይ ጥገኛ የሆነውን የሳውዲን ኢኮኖሚን ለማዘመን በተጀመረው ዘላይን ፕሮጀክት እየተገነባ በሚገኘው ከተማ የ2034 የዓለም ዋንጫ የሩብ ፍጻሜ ጨዋታዎች የሚደረጉበት ስታዲየም ዝግጁ ይሆናል ተብሎ በእቅድ ተይዟል። እስካሁን ድረስ የ2034 የዓለም ዋንጫን ለማዘጋጀት ሳውዲ አረቢያን እየተፎካከረ የሚገኝ ሀገር የለም። ሀገሪቱ በቀጣይ ሳምንታት የዝግጅት እቅድ ዝርዝር ታስገባለች ተብሎ ይጠበቃል። ፊፋ ታህሳስ 2017 ዓመት መጀመሪያ ላይ የ2000 የዓለም ዋንጫ አዘጋጅ አገርን ይፋ ያደርጋል። ሳውዲ አረቢያ ከምትገነባቸው 11 ስታዲየሞች መካከል 8ቱ መገኛቸው በመዲናዋ ሪያድ ከተማ ይሆናል። ከነዚህ መካከል አንዱ የመክፈቻና የፍጻሜ ጨዋታዎችን የሚያስተናግደው 92760 ታዳሚዎችን መያዝ የሚችለው ንጉስ ሰልማን ዓለም አቀፍ ስታዲየም ተጠቃሽ ነው። ጅዳ፣ አልኮባር እና አብሃ የተባሉ የሳዑዲ ከተሞች እንዲሁ የዓለም ዋንጫ ጨዋታዎችን ያስተናግዳሉ። በ2034 የዓለም ዋንጫ ተሳታፊዎች ቁጥር ጨምሮ 48 ቡድኖች የሚሳተፉበት ውድድር ነው። ሳዑዲ ምን አይነት ግንባታዎችን ታካሂዳለች? በልዑል አልጋ ወራሽ ሙሐመድ ቢን ሰልማን ስም የተሰየመው ስታዲየም 200 ሜትር ከፍታ ባለው ተራራ ላይ ይገነባል። የዓለም ዋንጫ ዝግጅት አካል የሆነው የኒዮም ከተማ ግንባታ እንዲሁ ሳውዲ ብዙ ገንዘብ የምታወጣበት ፕሮጀክት ነው። ዘላይን በተሰኘው ፕሮጀክት ከተሽከርካሪ ነፃ የሆነ 200 ሜትር ስፋትና 170 ኪሎ ሜትር እርዝመት ያለው ከተማ ይገነባል። በ2030 2.4 ኪሎ ሜትር እርዝመት የሚኖረው የከተማው ክፍል ተገንብቶ ይጠናቀቃል ተብሏል። የሳውዲ የዓለም ዋንጫ አዘጋጆች እንደሚሉት አገሪቱ የአዘጋጅነት እድሉን የምታገኝ ከሆነ የኒዮም ስታዲየም ሙሉ በሙሉ የኃይል ግብዓቱን ከነፋስና ከፀሐይ ኃይል በመሰብሰብ በታዳሽ ኃይል የሚንቀሳቀስ ሆኖ ይገነባል። ከዚህ በተጨማሪም እንደ አውሮፓውያን አቆጣጠር በ2034 12 ሚሊዮን ተጓዦችን ማስተናገድ የሚችል አየር ማረፊያ ለመገንባትም ታቅዷል። ሳውዲ እንዲሁ የዓለም ዋንጫ አስተናጋጅ በሆኑ ከተሞች ለሚገኙ አየር ማረፊያዎች የማስፋፊያ ስራዎችን ትሰራለች። የሪያድ አየር ማረፊያ በ2034 በዓመት የማስተናገድ አቅሙን በ170% በመጨመር ወደ 100 ሚሊዮን ተጓዦች ከፍ እንዲል ይደረጋል። የአብሃ አየር ማረፊያ እንዲሁ ከ1.5 ሚሊዮን ወደ 8 ሚሊዮን ተጓዦችን የማስተናገድ አቅሙ ከፍ እንዲል ይደረጋል። ሳውዲ ከአየር ማረፊያ መሰረተ ልማት በተጨማሪ የባቡርና የአውቶቡስ መስመሮችን ከፍ የማድረግ እቅድ ይዛለች። ሳውዲ አረቢያ የ2034 የዓለም ዋንጫን ለማዘጋጀት ምን ያህል ገንዘብ እንደሚያስወጣት ያለችው ነገር የለም። ይሁን እንጂ እቅዱ በመቶዎች የሚቆጠር ቢሊዮን ዶላሮችን የሚያስወጣት ነው ተብሏል። ኳታር የ2022 የዓለም ዋንጫን ለማዘጋጀት 220 ቢሊዮን ዶላር ማውጣቷ ይታወቃል። የዓለም ዋንጫው መቼ ሊካሄድ ይችላል? የ2034 የዓለም ዋንጫ የዝግጅት ጊዜ ገና ቀን አልተቋረጠለትም። ይሁን እንጂ ሳውዲ ውድድሩን እንድታዘጋጅ የሚፈቀድላት ከሆነ የውድድሩ ጊዜ የሚወሰነው በሀገሪቱ ባለው ወቅት ነው የሚሆነው። ውድድሩን እንዲያዘጋጁ በሳውዲ የተመረጡ ከተሞች ከጥቅምት እስከ ሚያዝያ አማካይ የሙቀት መጠናቸው ከ15 እስከ 30 ዲግሪ ሴልሺየስ ነው። ከግንቦት እስከ መስከረም ግን በከተሞቹ ያለው ሙቀት በአማካይ ከ38 ዲግሪ ሴልሺየስ ከፍ ሊል ይችላል። ሳውዲ አረቢያ እንደ አውሮፓ አቆጣጠር ከ2021 ጀምሮ በስፖርት ላይ ከ5 ቢሊዮን ፓውንድ በላይ ወጪ አድርጋለች።
كغير قاس بتهج أماري سعودي يفورمولا وان يغولفنا يبوكس ودروتشن إياستنا قدرتش تغيني هلج يهاجريتو يهانفستمنت فند يسعودي بروليغن ببلاي النت كمكو تاتر عالفو يهانجليزون نيوكاستر يونايتد كلب غستوال سمتر يهاجر قاس تجواتو جنم بكفة تنياغنزب يسعودي بروليغن اندي قلاقلو سيدرق كويتوال بركة توجتاليا يسعودي منغست بالما كف درجة يوغد دفاسمون بسپورتای ورد دروچ لمک ایر یمو کرنی لالو سعود عربیا بسباوی مبت عیاز تجت یمیک ارببات حگر نچ بسعودی یسیتوش نت عنا تای کبرم یتمسا سایت اوتا گنیون تای فکرم حسابن بنت عنا تیمن ناگرم مبت یتگد دبنو بمیرون نا سعودی بایمن یتکاهی ربالت ورنت بالات تساتفو سموا بتروين نسام كزيه بتجمعري من دي أوروبا ويانا قداتر ولتشاس راسم بنتلاي يغازي تنيا جمال كاشوك جي قريكي اغار بتيازة يلوول ألغا وراشوسم بأجوكو تبلاشتوال يساودي منغستقن بسپورت لاي إياد الرغي اللو إنفستمنت إكونوميون إيان نكا كان دهوننا يتوريزم فسات مجمعرون يغل تال بفيفا مره مسرت ያንደ ሀገር ያለም ዋንጫ ዘጋጅነት ጥያቄ ተቀባይነት የሚኖሩ በሀገሪቱ የሰብአዊ መብት መከበሩ ሲረጋገጥ ብቻ ነው። ከወራት በፊት የሳውዲ የስፖርት ሚኒስትር ለኡል አብደል አዚዝ ቢን ቱርኪ አልፋይሰል አገራቸው ስፖርት ላይ ብዙ ገንዘብ የምታወጣው ባለም አቀፍ ደረጃ ያላትን ስም ለማደስ ነው የሚባለው ስህተት ነው ብለዋል። የትኛውም ሀገር ማሻሻል የሚገባው ነገር ይኖራል። ማንም ሰው ፍጹም አይደለም እኛም ይሄንን ሐሳብ እንቀበላለን ስፖርታዊ ሁነቶች ወደፊት እንድንሻሻል ያግዙናል ብለዋል።